لكن قبل ليو عديس نجر فريحان ميكاب سكول زمان عايز تريو أتمنى كتم الله ما تري ألقا نكو بالو ميعلم نادر كوسو تني عزوم زغبا تين جمرنا عندي هم يك عند فينا يد فينا ديزاين تفرن جمرو إن سنة تلالن بدأ جماري سو سولا متى عند سو ينس عدلالو هديا مني تبكار يدل عند عملتو أدرش أتمنى جاش من يا أبوستو نقاطنسا عندنا فلور لين نكينيان لبر لدا مرجع سلك كوتر 0935 6835 يدولو مدرك مريوا بباريسو يا امريكان يونيفرسيتي دوفين ادراش لتسبسبو تتاداميوچ استواوقچو كبراتنا كبران عالج يا مشيتو انغداچن ماستواق يمياسفلگن يمسلنيم يا يالي مصافت دراسي ناتچو كنزي مكاكل يا ميستراي امنتوچ سنه ملكت يا ايلوميناتي طبب يا طفو قوانقوچ تنتاي فيدلات يتبالوت مصافت تتقاش ناتچو በአይማኖት አይመለከቶች ላይ የጻፉት መጽሐፍ ደግሞ በዘርፉ ጥናት ትልቅ ፋይዳ ያለው ነው አብዛኞቻችሁ የርሳቸውን ስራዎች በክፍል ውስጥ እንደመማሪያ መጽሐፍ ተጠቁምባችኋላችሁ አደራጁን ከሞሉት ታዳሚዎች መካከል ያሉት ተማሪዎች ራሳቸውን በመነቅደቅ መስማማታቸውን ገለጹ በዚህ ምሽት አስደናቂውን የትምህርትና የስራዎቻቸውን በዝርዝር ላስተዋውቃችሁ ነበር ያቀርኩት يهون انجي عالجنا بكل دملك ودلا انجدن تملكتج اهون ازي كمتاوبوالا كمكاكلاتشو عنديونا سو كاني بتشعال كنجراتشن غاري مياستاوبوكان عارف ماستاوكيا عندال لتاكومونيان بجوايا زجون يبوستن مسئيت كفادرغا اسايج لانجدن شمكك عالم ينن يترقم مسئيت كيتا باتوا اغنيتشو አስተዋቂዋ ከመጽሔቱ የተወሰዱ የተመረጡ አንቀጾችን ማንበብ ስትጀምር ላንግደን በአፍረት ተሽማቆ እያነሰ ወንበሩ ላይ ይሰምጥ ጀመረ። ከ30 ሴኮንዶች በኋላ ታዳሚው በሳቅ መፍረስ ጀመረ። አስተዋቂዋ ግን ልታቆም አልቻለችም። እና አቶ ላንግደን ባለፈው አመት በቫቲካን ሚስጥራዊ ስብሰባ ወቅት ስለነበራቸው ሚና በይፋ ለመናገር ፈቃደኛ ያለመሆናቸው ተፈላጊነታቸውን ጨምሮታል። ማንበባን አቁማ ወደ ታዳሚዎች በመዞር እንድቀጥል ትፈልጋላችሁ? ስትል ጠየቀች። ታዳሚው አጨበጨበ። አስተዋቂዋ እንደገና ጽሑፉን ማንበብ ስትጀምር ላንግደን አንድ የሆነ ሰው አስተዋቂዋን እንዲያስቆማት በልቡ ተመኘ። ምንም እንኳን ፕሮፌሰር ላንግደን እንዳንዳንዶቹ ወጣት ተመራጮቻችን መልከ መልካም ባይሆኑም የ40 ምናምን አመቱ ምሁር ማራኪ ስብዕና አላቸው። አቀራረባቸው ሳቢ ከመሆኑም ሌላ የሚስረቀረቅ ድምጻቸው በሴት ተማሪዎቻቸው ዘንድ የጆሮ ቸኮሌት እየተባለ ይወደስላቸዋል። አደራጁን የሞላው ታዳሚ በድጋሚ ሳቅ በሳቅ ሆነ። ላንግደን በጣም ቢያፍርም የግዱን ፈገግ አለ። ቀጥሎ ምን እንደምትል ገብቶታል። ሃሪሰን ፎርድ በጅንጉርጉሩ ሃሪስ ዘተዊድ ፊልም ላይ ከተወነው ገጸ ባህሪ ጋር ስለሚያመሳስለው ነገር ታነብና ታስቅበታለች። ዛሬ ምሽት የለበሰው ልብስ እንደ ሃሪስ ጅንጉርጉር ሱሪና ባለክብ አንገት ሹራብ ነው። መሳቂያ ከመሆን አንድ እርምጃ ለመውሰድ ወሰነ። አስተዋቂዋን አላስጨረሳትም። ከተቀመጠበት ተነሳና አስተዋቂዋን ከጠባቡ መድረክ ወደ ጎን እየገፋት አመሰግናለሁ ሞኒክ አለ። የቦስተን መጽሔት ጥሩ ልቦለድ ጸሐፊዎች አሉት ይመስለኛል። ማፈሩን ሊደብቅ አልቻለም። በረጅሙ ተንፍሶ ወደ ታዳሚው አየ። የነ መጽሔት ለሷ የሰጣትን ግለሰብ አገኘ ኖሮ ከሀገር አስባረው ነበር። ታዳሚው በሳቅ ፈረሰ። እንግዲህ ሁላችሁም እንደምታውቁት በዛሬው ለተገኘውት ስለ መልእክቶች አይል ነግራችሁ ነው። በድጋሚ የጮህ የሆቴሉ ስልክ ጸጥታውን አደፈረሰው። ማመን ተስኖት በብስጭት እያጉተመተመ ስልኩን አንስቶ አቤት አለ። እንደተበቀው ደዋዩ የሆቴሉ ሐላፊ ነበር። አቶ ላንግደን በድጋሚ ስለደወልኩ ይቅርታ ያድርጉልኝ።
አሁን የደወልኩለት እንግዳውት አሻፈረኝ ብለ ወደ እርሶ ክፍል እየመጡ መሆናቸው ለነግሮት ነው። ላንግረን አሁን በደንብ ነቃ። ወደ ክፍል እንግዳ መላክን እየነገርከኝ ነው? ይቅርታ አድርጉልኝ ጌታዬ። እንዲህ ያሉትን ሰው እንዳይገቡ ለመከልከል ስልጣን የለኝም። ቆይ ግን ለመሆኑ ሰውየው ማን ነው? ኃላፊው ገና ድሮ ስልኩን ዘግቶታል። ወዲያውኑ የላንግደን የመኝታ ክፍል በር በኃይል ተደበደበ። ላንግደን ግራ ተጋብቶ ከአልጋው ላይ ዘሎ ሲወርድ እግሮቹ በወፍራሙ ምንጣፍ ውስጥ ሰጠሙ። የሆቴሉ የሌሊት ልብስ ከተሰቀለበት አውርዶ በመደረብ ወደ በሩ ሄደና ማን ነው? አለ። አቶ ላንግደን ላነጋግር እፈልጋለሁ። ያነጋገር ዘዬው ላይ የውጭ ቋንቋ ተጽዕኖ አለበት። መቶ አለቃ ጄሮም ኮሌት እባላለሁ። ከማዕከላዊ ፍትህ ፖሊስ መምሪያ ነው የመጣሁት። ላንግደን ቀጥ ብሎ ቆመ። ማዕከላዊ የፍትህ ፖሊስ መምሪያ ከአሜሪካው የፌዴራል ምርመራ ቢሮ ጋር የሚተካከል ነው። ላንግደን በሩ የሚቆለፍበትን ሰንሰለት ሳይፈታ በሩን በትንሹ ገርበብ አደረገ። ከሲታ ፊት ያለው ሰውዬ እየተመለከተው ነው። ሰማያዊ የደንብ ልብስ ባለሥልጣንነቱን ያሳብቅበታል። ልገባ እችላለሁ? መርማሪው ፖሊስ ጠየቀ። ላንግደን የእንግዳውን በትኩረት የሚያዩ ዐይኖች እያየ ትንሽ አመነታ። ጉዳይ ምንድን ነው? ብሎ በጥርጣሬ ጠየቀ። ጌታዬ፣ በሆነ ጉዳይ ሙያዊ እርዳታ ያስፈልገናል። በዚህ ሰዓት አለ ላንግደን እየተገረመ፣ ከእኩለ ሌሊት በኋላ ዛሬ ምሽት ከሎቨር ሙዚየም አስተዳዳሪ ጋር ለመገናኘት ቀጠሮ ነበር አይደል? ላንግደን ድንገት እርብሽ አለ። ከጃክሶኒየር ጋር ምሽት ላይ ትምህርታዊ ገለጻውን እንደጨረሰ ሻይ ቡና እያሉ ለመጫወት ቀጠሮ ይዘው ነበር። ይሁንና ሶኒየር አልመጣም። ልክ ነህ፣ ግን አንተ እንዴት አወቅ? ሲል ጠየቀ ላንግደን። በሙዚየሙ አስተዳደሪያ አጀንዳ ላይ ነው ስምህን ያገኘ ነው። የተፈጠረ ነገር አለ? መርማሪ ፖሊስ ገርበብ ባለው በር በኩል አንድ ፎቶ አቀበለው። ላንግደን ፎቶውን እንዳየ በድንጋጤ ክው ብሎ ደረቀ። ይህ ፎቶ ከአንድ ሰዓት በፊት በሉቭር ሙዚየም የተነሳ ነው። ላንግደን ብዥ አለበትና የድንጋጤ ስሜቱ በድንገት ወደ ቁጣ ተለወጠ። የዚህ አይነቱን ተግባር ሊፈጽም የሚችለው ማን ይሆናል ብላችሁ ታስባላችሁ? በስነ ምልክት ዙሪያ ያለን እውቀትና ከአስተዳዳሪው ጋር ለመገናኘት የነበረን ቀጠሮ ከግምት ውስጥ በማስገባት የዚህን ጥያቄ መልስ አንተ ልትነግረን ትችላለህ ብለን ተስፋ ስላደረግን ነው እዚህ ሰዓት የመጣሁት። ምላሰውነቱን ፍርሃት ወሮት ፎቶግራፉ ላይ አፍጥጦ ቆየ። ይዘገንናል። ከዚህ በፊት የዚህ አይነት ነገር አይቼ ይሆን? ራሱን ጠየቀ። ከዓመት በፊት የዚህ አይነት አስክሬን አይቷል። ያን ጊዜም እንዳሁኑ ተመሳሳይ ፎቶግራፍ አሳይተውት እንዲረዳቸው ጠይቀውታል። እናም በጉዳዩ ላይ እጁን ባስገባ ከ24 ሰዓት ባነሰ ጊዜ ውስጥ በቫቲካን ከተማ ሕይወቱ ከሞት የተረፈው በተአምር ነበረ። ይህ ፎቶ ከዚያን ጊዜው ፍጹም የተለየ ቢመስልም በፎቶ ላይ የሚታየው ትዕይንት በጣም ይመሳሰላል። መርማሪ ፖሊስ ሰዓቱን አየና፣ ጌታዬ ይቅርታ አድርግልኝና አለቃዬ ሊያገኝ እየጠበቀ ነው አለው። ላንግደን ዐይኖቹን አሁንም ከፎቶው ላይ ስላልነቀለ አልሰማውም ነበር። የሚገርም መመሳሰል ነው። ይሄ እዚህ ያለው ምልክት ባልተለመደ መልኩ ከአስክሬኑ እንትን ጋር መመሳሰሉ በጣም ይገርማል። ማለቴ ከአስክሬኑ አቀማመጥ ጋር ይመሳሰላል አይደል? መርማሪ ፖሊሱ ሊለው የነበረውን ጨረሰለት። ላንግደን ራሱን ነቅንቆ መስማማቱን ገለጸ። እንዲህ የሚያደርግ የሰው ፍጡር አለ ለማለት ይከብደኛል አለ እየዘገነነው። መርማሪ ፖሊሱ ፊቱን አኮሳተረ። የገባህ አልመሰለኝም አቶ ላንግደን፣ በፎቶ ላይ የሚታየው ሆን ተብሎ የተደረገ ነገር ነው።
ንግግሩን ቆም አድርጎ ሟቹ እንደዚህ ዝርግት ግት ብለው ወደቁት አውቀው ነው ይሄንን ያደረጉት ራሳቸው ናቸው ለክ እንደ ሁሌው አዲስ ነገር ፈሪሃን ሜካፕ ስኩል ዘመናዊ ስቱዲዮአችንን ከተሟላ ማቴሪያል ጋር ንቁ ባለሙያ ልናደርጉ ሶስተኛ ዙር መዝገባችንን ጀምረናል። እንዲሁም የቅንድብ ሂና የእጅ ሂና ዲዛይን ጥፍርን ጀምሮ እናሰነጥላለን። በተጨማሪም 3 ሰው ለመጣ 1 ሰው የነጻ እድል አለው። ታዲያ ምን ይጠብቃል? ይሄ እድል እንዳያመልጡ አድራሻችን ቻሸመኔ አቡስቶ ንጋት ህንጻ አንደኛ ፍሎር ላይ እንገኛለን። ለበለጠ መረጃ ስልክ ቁጥር 0935 68 1530 ላይ ይደውሉ። We'll be right back.